ጤና ይስጥልኝ። ይህ በየጊዜው አስተማሪ የሆኑ ቪዲዮዎችን ወደ እናንተ የምናደርስበት ኦሪዮን ቴክ ቲዩብ ነው። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰባችን ይሁኑ። በዚህ ቪዲዮ የማሳያችሁ እንዴት ሞባይላችሁን እንደ ማይክሮፎን መጠቀም እንደምትችሉ ነው። አብዛኞቻችሁ ቪዲዮ ለመስራት ፈልጋችሁ ድምፅ ለመቅረጽ ኮምፒውተራችሁ ጋር የምታገናኙት ጥራት ያለው ማይክ ሊቸግራችሁ ወይም መግዛት ትፈልጉ ይሆናል። ነገር ግን ስማርትፎን እያላችሁ ለማይክሮፎን ወጪ ማውጣት አይጠበቅባችሁ። አሁን በዚህ ቪዲዮ ሞባይላችሁን እንዴት ኮምፕሊትሊ ጥራት ያለው ማይክ ማድረግ የምትችሉበትን መላ አሳያችኋለሁ። በመጀመሪያ WO ማይክ የሚባለው ሶፍትዌር ወደ ኮምፒውተራችሁ እና ወደ ሞባይላችሁ ትጭናላችሁ። ይህን ለማድረግ የኮምፒውተራችሁን ዘር ትከፍቱና ጉግል ላይ ሄዳችሁ WO ማይክ ብላችሁ ሰርች ታደርጋላችሁ። ከዛ ይሄኛውን WO ማይክ ፍሪ ማይክሮፎን የሚለውን ክሊክ ታደርጉታላችሁ። ከዛ ልክ እንደዚህ ወደ ሶፍትዌሩ ሆም ይወስዳችኋል። ይሄ ፔጅ ወይም ይሄ ገጽ ስለ ሶፍትዌሩ በደንብ ያብራራላችኋል። እሱን ማንበብ ትችላላችሁ። ነገር ግን ወሳኝ የሆኑትን ነገሮች በዚህ ቪዲዮ እናያለን። ይሄ ሶፍትዌር 3 ፓርቶች አሉት። እንደምታዩት አንደኛው WO ማይክ አፕ የሚል አለ። ይሄኛው ሞባይላችሁ ላይ ነው ራን የሚሆነው እና ሞባይላችሁ ላይ ኢንስቶል ማድረግ አለባችሁ። የሚጠቅመው የምትፈልጉትን ድምፅ ካፕቸር አድርጎ ወደ ኮምፒውተራችሁ ትራንስሚት ማድረግ ነው። ሁለተኛው WO ማይክ ክሊንት የሚል አለ። ይሄኛው ኢንስቶል የሚደረገው ኮምፒውተራችሁ ላይ ነው፣ እዛው ነው ራን የሚሆነው። ይሄኛው ተግባሩ ሞባይላችሁ ላይ ያለውን አፕ ከኮምፒውተራችሁ ጋር ማገናኘት ነው። ሶስተኛው WO ማይክ ቨርቹዋል ዲቫይስ የሚል አለ። ይሄኛው ሪል ማይክሮፎንን ኮምፒውተር ላይ ሲሙሌት ለማድረግ ነው የሚጠቅመው። እንዲሁም በWO ማይክ አፕ እና በWO ማይክ ክሊንት ካፕቸር የተደረገውን አውዲዮ ዳታ ለተለያዩ ሳውንድ ሪኮርደር ወይም ኤዲተር አፕሊኬሽኖች ፊድ ያደርግላችኋል ወይም ይሰጥላችኋል። ለምሳሌ ከአውዳሲቲ ከሚባለው የሳውንድ ሪኮርደር ወይም ኤዲተር ሶፍትዌር ጋር እንዴት ድምፆችን ወደ አውዳሲቲ WO ማይክ ቨርቹዋል ዲቫይስ ፊድ እንደሚያደርግልን ከትንሽ ቆይታ በኋላ እናያለን። አሁን እነዚህ 3 ሶፍትዌሮች ወደ ሞባይላችሁና ወደ ኮምፒውተራችሁ ኢንስቶል እናደርጋለን። ይህን ለማድረግ እዚህ ጋር ተመጡና ኢንስታል ክሊንት ኤንድ ድራይቨር ኦን ፒሲ የሚለው ጋር ተመጡና WO ማይክ ኢንስታለር ፎር ዊንዶውስ የሚል አለ። እሱን ክሊክ ታደርጉታላችሁ። ግን ልክ እንደምታዩት ዳውንሎድ እንድታደርጉት ፕሮምፕት ያደርጋችኋል። እሱን ስታርት ዳውንሎድ ትሉታላችሁ። ዳውንሎድ አድርጎ ጨረሰ ማለት ነው። ሲጨርስ ፎልደራችሁን ተከፍቱና ዳውንሎድ አድርጎ ያስቀመጠበትን ፎልደር ተከፍቱና እዚህ ጋር ታገኙታላችሁ። ይሄ ነው። ይሄንን ኢንስቶል እናደርጋለን ወደ ኮምፒውተራችን። ኢንስቶል አድርጋችሁ ስትጨርሱ ሶፍትዌሩን ስታርት ወይም ላውንች ስታደርጉት ሚሲንግ DLL ኤረር ካላችሁ ወይም አልከፍት ብሎ ካስቸገራችሁ ይሄኛውን ድራይቨር እዚህ ጋር መጣችሁ ዳውንሎድ ታደርጉና ኢንስቶል ታደርጉታላችሁ። ከዛ ያለምንም ችግር ይከፍትላችኋል። አሁን ደግሞ WO ማይክ አፕን ሞባይላችን ላይ እንጭናለን። ይህን ለማድረግ ስልካችሁ አንድሮይድ ከሆነ ፕላይ ስቶር ላይ ትሄዱና WO ማይክ ብላችሁ ሰርች ብታደርጉ ይሄኛው ይመጣላችኋል። እሱን እኔ ኢንስታል ስላደረኩት ነው ከዚህ በፊት። እናንተ ኢንስታል ይላችኋል እዚህ ላይ። ይሄን ኢንስቶል ታደርጋላችሁ። አሁን WO ማይክ ሶፍትዌር ሞባይላችን ላይ ኢንስቶል አድርገናል፣ እንዲሁም ኮምፒውተራችን ላይ ኢንስቶል አድርገናል። አሁን ቀጣዩ ስቴፕ የሚሆነው ሞባይላችንን እና ኮምፒውተራችንን ኮኔክት ማድረግ ነው። ይህን ለማድረግ የሞባይላችሁን WO ማይክ አፕ ትከፍቱና የሴቲንግ ጋር ትሄዳላችሁ፣ ወይም የጊር ምልክቱ ጋር ሄዳችሁ ትራንስፖርት የሚለውን ትከፍቱታላችሁ። እነዚህ 4 አማራጮች ይመጡላችኋል። በብሉቱዝ ትችላላችሁ፣ በዩኤስቢ ትችላላችሁ፣ በዋይፋይ ትችላላችሁ፣ በዋይፋይ ሆትስፖት ትችላላችሁ። እነዚህን አንድ ባንድ እናያለን። የመጀመሪያው በብሉቱዝ እንዴት እናገናኛለን። ይህን ኮኔክሽን ለመፍጠር የሞባይላችሁን አፕ ትራንስፖርት ሞድ ብሉቱዝ መሆኑን ቸክ ታደርጋላችሁ። ከዛ በፊት ግን ኮምፒውተራችሁና ሞባይላችሁ በብሉቱዝ ፔር መሆን አለባቸው።
እሱን ማድረግ አለባችሁ። እንደዚህ ፔር መሆን አለባቸው። ከዛ ኮምፒውተራችሁ ላይ የጫናችሁትን WO ማይክ ክሊንት ትከፍቱታላችሁ። የሞባይላችሁን አፕ ፕላይ በተን ትነኩትና ወደ ሬክታንግል መቀየር አለበት። ዜን የኮምፒውተራችሁን አፕ ክሊንት አፕ ኮኔክሽን የሚለውን ትነኩና ብሉቱዝ የሚለውን ቸክ ታደርጉትና ኮኔክት ትሉታላችሁ። ይሄው እንደምታዩት ኮኔክት ሆኗል። አሁን ሞባይላችሁን እንደ ማይክ መጠቀም ትችላላችሁ ማለት ነው። ሁለተኛው USB ኬብል በመጠቀም ማገናኘት ነው። ይህን ለማድረግ USB ኬብላችሁን ከሞባይላችሁ ወደ ኮምፒውተራችሁ ትሰኩና ሴቲንግ ውስጥ ገብታችሁ ትራንስፖርት ላይ አሁንም USB ታደርጉታላችሁ። የሞባይላችሁን አፕ የኮምፒውተራችሁን አፕም ተከፍቱና ከዛ በፊት የሞባይላችሁን ፕላይ በተን ወደ ሬክታንግል ትቀይሯታላችሁ። ዜን እዚህ ጋር ኮኔክሽን መጣችሁ። ይህንንም ሞዱን USB ታደርጉታላችሁ። እዛ ኮኔክት ትሉታላችሁ። ኮኔክት ይሆንላችኋል። አሁንም እንደ ማይክሮፎን መጠቀም ትችላላችሁ ሞባይላችሁ ማለት ነው። ሶስተኛው ዋይፋይ በመጠቀም በዚህ ኮኔክሽን ሞድ ሁለቱም ሞባይላችሁም ኮምፒውተራችሁም ቱ ዘ ሴም ኮኔክሽን ኮኔክት መሆን አለባቸው። ቱ ዘ ሴም ኔትወርክ። ዜን አሁን መጣችሁ ኮምፒውተራችሁ ጋር ሄዳችሁ ዳታችሁን ማየት ትችላላችሁ። ኮኔክት የሆኑትን የኛው ኮኔክት ሆኗል። ዜን ከዚህ ዋይፋይ ፈጥሬ ሞባይሌን ኮኔክት አድርጋለሁ። ቱ ዘ ሴም ኔትወርክ ኮኔክት አድርጋችኋለሁ። አሁን ይህንን የቅድሙን ተመሳሳይ ስቴፕ ሄዳችሁ ዋይፋይ ታደርጉታላችሁ። የሞባይላችሁን አፕም የኮምፒውተራችሁን ክሊንት አፕም። ነገር ግን እዚህ ጋር ፕሮክሲው ተመሳሳይ መሆን አለበት። የሞባይላችሁን ፕሮክሲ እዚህ ጋር ትሞሉታላችሁ። ኮምፒውተራችሁ አፕ ላይ 137.30 ይላል። እሱን ትቀይራላችሁ። ከዛ በኋላ ኮኔክት ትሉታላችሁ። ይሄው አሁን ኮኔክት ነው፣ መጠቀም ትችላላችሁ። አራተኛው ዋይፋይ ዳይሬክት ወይም ዋይፋይ ሆትስፖት በመጠቀም ኮኔክት ማድረግ ነው። እዚህ ጋር ሆትስፖት ፈጥሬ ያለው ሞባይሌ ላይ ዜን ኮምፒውተርን ከሞባይል ሆትስፖት ጋር ኮኔክት አድርገውና አሁንም ተመሳሳይ ስቴፕ ሄዳለሁ። ዋይፋይ ዳይሬክት አድርገዋለሁ ትራንስፖርት ሞዱን ኮምፒውተር አፕም ላይ እንደዚሁ እሱን አድርጋለሁ። ነገር ግን ዳታ ለምትጠቀሙ ይህንን ሞድ ሪኮመንድ አላደርጋችሁም፣ ብር ይቆጥራል። ስለዚህ እነን ኮኔክሽን ፈጥራችሁ መጠቀም ትችላላችሁ ማለት ነው። ይሄው ኮኔክት ሆነዋል። ከነዚህ አራት ማገናኛ መንገዶች አንዱን ተጠቅማችሁ ካገናኛችሁ በኋላ አሁን ሞባይላችሁን እንደ ማይክ የምትጠቀሙበት ደረጃ ላይ ደርሳችኋል ማለት ነው። ለምሳሌ እኔ ብሉቱዝ ተጠቅሜ ኮኔክት አድርጌያቸዋለሁ። ይህን ኮኔክሽን ከፈጠርኩ በኋላ ቀጣይ የማሳያችሁ ሞባይሌን እንዴት እንደ ማይክ መጠቀም እንደምችል ነው። ይህን ለማድረግ ሁለት መንገዶችን አሳያችኋለሁ። አንደኛው ዊንዶውስ 10 ፕሪኢንስታል ሳውንድ ሪከርደር በመጠቀም ሞባይሌን እንደ ማይክ ዲቫይስ በመጠቀም እንዴት ሳውንድ ሪከርድ ማድረግ እንደምችል አሳያችኋለሁ። ያን ለማድረግ ሳውንድ ሴቲንጋችሁን ገብታችሁ እዚህ ጋር ቹዝ ዮር ኢንፑት ዲቫይስ ይላችኋል። አሁን ኮኔክት ስላደረጋችሁት ማይክሮፎን WO ማይክ ዲቫይስ እንዳማራጭ ይመጣላችኋል። እሱን ሴሌክት ታደርጉታላችሁ። ከዛ የዊንዶውስ 10 ሳውንድ ሪከርደር ትከፍታላችሁ። ይሄን አፕ ትከፍቱና እነዚህኛውን ምልክት ስትነኳት ሳውንድ ሪከርድ ማድረግ ትችላላችሁ። ለምሳሌ ጤና ይስጥልኝ፣ ይህ ኦሪዮን ቴክ ቲዩብ ነው። ስትጨርሱ ስቶፕ ትሉታላችሁ። አሁን እንደገና ማዳመጥ ከፈለጋችሁ ይሄን እዚህ ጋር ፕሌይ ይላችሁ። ፕሌይ ስትነኩት ጤና ይስጥልኝ፣ ይህ ኦሪዮን ቴክ ቲዩብ ነው። ይሄው በዚህ መንገድ ድምጻችሁን ስልካችሁን እንደ ማይክ በመጠቀም ሪከርድ ማድረግ ይችላችኋል። መጨረሻ ላይ ኦፕን ፋይል ሎኬሽን ብትሉት ሪከርድ ያደረጋችሁትን ድምጽ ያሳያችኋል። ይሄን ከፍታችሁ እንደገና ማዳመጥ ትችላላችሁ ከፈለጋችሁ የፋይል ጤና ይስጥልኝ፣ ይህ ኦሪዮን ቴክ ቲዩብ ነው። ይሄው ሁለተኛ እንዴት አውዳሲቲ የሚባለውን የሳውንድ ሪከርደር እና ኤዲተር ሶፍትዌር ተጠቅማችሁ እንዴት ድምጻችሁን በዚህ ሶፍትዌር አማካኝነት በስልካችሁ ሪከርድ ማድረግ እንደምትችሉ አሳያችኋለሁ። ሶፍትዌሩን ከፈለጋችሁት ጉግል ላይ ሄዳችሁ audacity.team.org ብላችሁ ሰርች ብታደርጉ ይሄ ይመጣላችኋል። ዳውንሎድ የሚለውን ነክታችሁ ይሄ ሆም ይመጣላችኋል።
ከዚህ ላይ ማውረድ ትችላላችሁ። አውዳሲቲ ፎር ዊንዶውስ ይላችኋል። ዊንዶው ከሆነ ኮምፒውተራችሁ ዊንዶውስ 10 ዊንዶውስ 7 ለማንኛውም ኦፕሬቲንግ ሲስተም ዳውንሎድ ማድረግ ትችላላችሁ። አውዳሲቲ ፎር ዊንዶውስ የሚለውን ነክታችሁ ለምሳሌ ከረንት ቨርዥኑ 3.04 ነው። ይሄው 32.99 ሜጋባይት ፋይል ሳይዝ አለው። እሱን አወርዳችሁ ኢንስቶል ማድረግ ትችላላችሁ። ኢንስቶል ካደረጋችሁት በኋላ ትከፍቱታላችሁ። ይሄ ሶፍትዌር ሪከርድ ድምጽን ሪከርድ ማድረግ ብቻ ሳይሆን ኤዲት ማድረግ ትችላላችሁ። በጣም ቀላል ነው። በሌላ ጊዜ እንዴት ድምጽን ኤዲት ማድረግ እንደምንችል አሳያችኋለሁ። አሁን ግን ሪከርድ እንዴት ማድረግ እንደምንችል ብቻ ነው። እዚህ ጋር መጣችሁ ያመረጣችኋል። እንደ አውዲዮ ኢንፑት የምትጠቀሙትን ዲቫይስ ያመረጣችኋል። ደብሊው ማይክ ዲቫይስ የምትለዋል ሴሌክት ታደርጉለታላችሁ። ዜን አሁን ድምጻችሁን ሪከርድ ለማድረግ እዚህ ጋር የቀይ ምልክቷን ትነኳታላችሁ። ጤና ይስጥልኝ፣ ይህ ኦሪዮን ቴክ ቲዩብ ነው። ዜን ስትጨርሱ እዚህ ጋር መጣችሁ ስቶፕ ትሉታላችሁ። ከዛ ለማዳመጥ ይሄንን ፕላይ የሚለውን ብትነኩት ጤና ይስጥልኝ፣ ይህ ኦሪዮን ቴክ ቲዩብ ነው። ዜን ስትጨርሱ እዚህ ጋር መጣችሁ በዚህ ሶፍትዌርም ሞባይላችሁን እንደ ማይክ ተጠቅማችሁ ድምጻችሁን ሪከርድ ማድረግ ይችላችኋል ማለት ነው። አሁን ይሄንን ፋይል በፈለጋችሁት ፋይል ታይፕ ኤክስፖርት ማድረግ ትችላላችሁ። እዚህ ጋር መጣችሁ ኤክስፖርት አስ ኤምፒ3 አስ ዌብ አስ ኦጂጂ አስ አውዲዮ ለምሳሌ ኤክስፖርት አስ ኤምፒ3 ብላችሁ ሴቭ ማድረግ ትችላላችሁ። የምትፈልጉት ፎልደር ላይ ሴቭ ማድረግ ስም ሰጣችሁ። ለምሳሌ እንዴ ዴስክቶፕ ላይ ያስቀመጡት ሴቭ እዚህ ጋር ታይትሉን ኔሙን አርቲስት ኔም የፈለጋችሁትን ተሰጥቷታላችሁ። አስ ዲፎልት ነው ዝም ብዬ ተወለው ኦኬ ብዬ ይሄው ማይ ቮይስ አገኘሁት። ይሄን ወደ ቪዲዮአችሁ ወይም ወደ ተለያዩ አፕሊኬሽኖች መጠቀም ትችላላችሁ ማለት ነው። ስለቆይታችሁ እናመሰግናለን። ቪዲዮውን ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ ማድረግ እንዳትረሱ። ቻው፣ በደህና ሁኑ።